አልጋውን ወስዳለን ያው ያንቺንም ልብሶች ታስቀምጫለሽ የልጅሽንም ልብሶች አንድ ላይ አድርገሽ በስነ ስርዓቱ እዚህ መሳቢያ ሁለት መሳቢያ አለ 2007 ዓመተ ምህረት ላይ ከኢትዮጵያ ወጣ ምንም በማላቀው ነገር ምንም ነገር ሳይነግረኝ ምንም ነገር ሳልናወራ ከኢትዮጵያ ወጣ በጣም አመሰግናለሁ ላረጋችሁልኝ ለሰጣችሁኝ ነገር በጣም አላህ ይስጥልኝ በቃ እንንጃ እግዚአብሔር ትልቅ ነገር ያረጋልኝ ነው ይያረጋልኝ ዶክተር ሳምራዊት መካከለኛ የጥርስ ክሊኒክ ነው በነፃ ስፖንሰር አድርገውሽ ነው እዚህ የተገናኘነው ከለር ቀይሯል ንቅናቄ ያለው አለ መተከል የሚያስፈልገው አለ እቺን በጥርስ አጠባ እናረጋለን አለች ሙሉ የቤተሰብ ተጽዕኖ ነው ወደ ጉዳና እንድትወጣና እንደዚህ እንድትሆን ያደረጋት ከሳቸው ብር ላይ 10 ሺህ ብር ሚዲያው ተበካክሮ መድቦልሻል ስለዚህ ይሄንን 10 ሺህ ብር አበረክትልሻለሁ ስላገኘሁና ያቂሜን አስተዋጽኦ ማድረጌ በጣም ደስ ብሎኛል እናንተን አይነሳው ደሞ የተሰነ ቢኖር ጥሩ ነው ለሀገርቷም በጣም አሪፍ ነው አሷም ደሞ ፈጣሪ እንግዲህ ይማረው ነው የሚባለው በእኛ አላህ ይማረው ይባላል ስለዚህ በጣም ደስ ብሎኛል እናንተን በማግኘቴ እጅግ በጣም እናመሰግናለን እንግዲህ ከርሶ ጋር ሁሉንም ነገር ገስተን ለመውጣት ነው ያሰብነው ትርፉ ይቅርብኝ እንደው በዋናው እሸጣለሁኝ የራሴንም ስጦታ አበረክትላታለሁ ስላሉን እጅግ በጣም እናመሰግናለን እኔም በጣም አመሰግናለሁ እሺ አሁን እርሶ የመረጡላት ወይም ጥሩ ነው የሚሉት የትኛው ነው አልጋ የሚያሳዩ ይሄ እቺ ነው ሳይዩዋቹ 12000 ነው የምትሸጠ ነበረው እቅም ቅረብ ይቅርብኝ ብዬ ነው በራሴ እንትና አደረኩት መስዋዕት አደረኩት እኔም በራሴ አንድ መስዋዕት አረኩ ማለት ነው እኔ በጣም ደስ ብሎኛል ያው ስኖር ነው ሁሉም ነገር ደስተኛ ምን ነው ሞት አለ ሞታችን ደግሞ ደሃላ አርገን አስባስበን ከይር ስራዎች ብንሰራ ደግሞ የተሻለ ይሆናል ማለት ነው እሺ ስለዚህ እርሶ ይሄን ስንታሉ ይሄንን አሁን 10 አርኩላችሁ 10 ሺህ 10 ሺህ አርኩላችሁ እድሜ ይስጥልኝ ቀላል አይደለም 2000 ብር መቀነስ አሜን አሜን እሺ አልጋውን እንወስዳለን ትንሽ ባለ አንድ የሆነች ቁም ሳጥን ደግሞ ልብሶች ምናምን የምትከተባት ይቺ ነሽ ትንሽ ዋይ ቤቱ እሺ ይቺም ልትገዛልሽ ነው ደስ አላለሽ በጣም በጣም ያንቺንም ልብሶች ታስቀምጫለሽ የልጅሽንም ልብሶች አንድ ላይ አድርገሽ በስነ ስርዓቱ እዚህ መሳቢያ ሁለት መሳቢያ አለ ይሄ 10 ሺህ ነበር እሺ ጥቅም ምንም ወዛደርም ያወረደበትም ምንም ይቅርብኝ ብዬ 8500 አድርጌላታለሁ እሺ እናመሰግናለን ይሄ ፍራሹ እሺ ማየ 6000 ነበር 5000 በራሴ አስተዋጽኦ ጭምር ነው አረኩት አሃ 6000 ነው የሚሸጠው በጠቅላላ በሀገር ዋጋው አዎ 6000 ነው የሚሸጠው ነበረው እሺ 5000 አረኩላት 5000 እርሶ ግን ቃውን ሲያውት በጣም ጥሩ ዋቅ ነው አረ ይሄው ጎረምሳው ራሱ ለልጅ ልጅ ይሰርባል አረ በጣም ነው እሺ እቺ አንዳንድ እቃዎች ኪችን አለች አዎ እንደ ኪችን ታረግላ ከላይ ብትሰራ ድስቶቿን ማንቆርቆሪያዎቿን እዚህ ውስጥ እንድትከት እቺሳ ስንት ነች ሳ 3005 3005 ያው ያገር ዋጋው ያው 3005 ነው እንደው በመጣበት ይውጣ ነው የሚል ትርሶ እሺ አሁን ጨምሯል ቃ ስለጨምሯል አሁን ጨምሯል እሺ በጣም አመሰግናለሁ ድሚና ጤና ይስጥዎት ያሰቡት ይሁን ለኔ እንደረዱ ለሌላም ለመርዳት ፈጣሪ መንፈሱን በውስጡ ያሳድርልዎት ፈጣሪ ከርሶ ጋር ይሁን ሲወጡም ሲገቡም እርዳታውን ይላክልዎት በጣም አመሰግናለሁ ላረጋችሁልኝ ለሰጣችሁኝ ነገር በጣም አላህ ይስጥልኝ ጠረጴዛና ወንበር ስለሰጣችሁኝ በነፃ በጣም አመሰግናለሁ ፈጣሪ ይስጥልኝ በውጣ ይተካልኝ እሺ አብሽር አብሽር እሺ
ደሳለሽ እንኳን አብሮ ደሳለን በጣም ደስ በሚል ባጭር ሁኔታው ጊዜ ውስጥ ነው ባጭር ጊዜ ውስጥ ነው እንግዲህ እንዲህ አይነት ውጤት ያገኘሽው አዎ በጣም ደስ ብሎኛል እሺ ፕሮግራሙ ከተለቀቀ በኋላ እንግዲህ የተለያዩ ደስ የሚሉ ውጤቶች መጥተዋልና ምን ተሰማሽ እስቲ መጀመሪያ በጣም ነው ደስ ያለኝ በጣም የኢትዮጵያ ህዝብ ስለረዳኝ በባንክ አካውንት ውስጥ 50 ሺህ ብር እንዲቀመጥልኝ አርጎ ከዛ በኋላ ደግሞ የኛ ቲቪ አብረን ከጎን የቆመው ወደ እቃዎች የቤት እቃዎች ወደሚገዙበት ቦታ ላይ አብረውን ሄደው እንዲገዙልኝ ስላደረጉልኝ በጣም እጅግ በጣም አመሰግናለሁ። እኛም እናመሰግናለን። እንኳን ደስ አለሽ። እንኳን አብሮ ደስ አለን። እንግዲህ ከዛ በኋላ ደግሞ ያው ፕሮግራሙ ከተለቀቀ በኋላ ህብረተሰቡ የተለያየ አስተያየት ሰጥቷል። አንቺን የሚያበረታ አንቺን የሚያስደስት ከአስተያየቱን ባሻገር ደግሞ እንዳልሽው 50 ሺህ ብር ገብቶልሻል። ያ ብር እንግዲህ መባከን የለበትም። ስለዚህ ኃላፊነቱን ወስደን እንደዚህ አልጋውንም ቁምሳጥኑንም ይሄን ቡፌ አንዳንድ የቤት እቃዎችንም እንግዲህ አብረን ሆነን አንቺን ይዘን አንቺ እየከፈልሽ ብሩን ገዝተን ይሄው እንግዲህ ቤት ውስጥ ገብተናል። በጣም ቤትሽም ታድሷል። አዎ አይደለ? አዎ እንዴት ነው ታዲያ? በደንብ እስቲ ደስሳሽን ቅለጅ ግለጭላቸው። በጣም ነው ደስ ያለኝ። በጣም እግዚአብሔር ይመስገን። በጣም ስላረጋጉልኝ ሁሉ ደስ ብሎኛል። በቃ እንጃ እግዚአብሔር ትልቅ ነገር ያረጋግኛል። ያረጋግልኝ ነው ያረጋግልኝ ነው ወደፊትም እሱ ነው የሚያቀው መድኃኒዓለም ነው የሚያቀው። እሺ እና በጣም ደስ ብሎኛል። እሺ እኛም ደስ ብሎናል ስለተደረገልሽ ነገር በሙሉ እንደዚህ ቤትሽ ሙሉ ሆኖ ስላየንም በጣም ደስ ብሎናል። ስላደረግንልሽ አብረን ተከታትለንም አብረንሽ ስለነበርን ሁላችንም እንደ የኛ ቲቪ አባላት በሙሉ እጅግ በጣም ደስ ብሎናል። ከዛ ውጪ ደግሞ አንድ የጥርስ ክሊኒክ ጎራ ብለን ነበረ። ፕሮግራሙን ይሄን ፕሮግራም ተመልክተው ይችልልጅ እኔ ደግሞ በሞያዬ ጥርሷን ልጠብላት የሚያስፈልግ ነገር ካለም ላድርግላት የሚል ጥሪ ደርሶን ወደ የጥርስ ክሊኒካቸው ሄደን ነበረ። አሁን የምንገኘው ዶክተር ሳምራዊት መካከለኛ የጥርስ ክሊኒክ ነው። እዚህ ደግሞ ያንቺን ጥርስ ያለበትን ሁኔታ ችግር ካለበትን ደግሞ ህክምና እንድታገኚ ለማድረግ በነፃ ስፖንሰር አድርገውሽ ነው እዚህ የተገናኘነው። ስለዚህ አሁን ህክምናውን እንጀምራለን ማለት ነው። እሺ ተስሙሻ በዛ ማመሰግናለሁ። እንታረጉት ጤና ይስጥልን ዶክተር እንደምን አለሽ? ሰላም ነሽ? ከለር ቀይሯል ምቅናቂ ያለው አለ መተከልም ያስፈልገው አለ። ቀድሚያ ዛሬ ምንድነው እናረጋው? ወጥበትና አጥብና ሌላውን ደግሞ በሂደት እንሰራልሻለን። እሺ ታሊያዩ አይነቶች አሉ መተከሉ ጥርሶች ማለት ነው። ያን ሁሉ በሂደት እናያለን። ዛሬ ጥበት እንሰራለን። እሺ የሚያምሽ ጥርስ አለ? ወደዚህ አቃዩ ያለው ጋራ የመሳሰሉት ነገሮች እንደዚህ ጥርሱን መስተዋት ይበልጣል። እሺ ዶክተር እጅግ በጣም እናመሰግናለን። እንግዲህ መጀመሪያ ጥርሷ የነበረበትን ሁኔታ አሳይተሽናል። አሁን ደግሞ እጥበት አካሂደሽላታልና የጥርሷ ሁኔታ በምን ሁኔታ ላይ ነው ያለው? ጥርሷ አብዛኛው ተጎድቷል። ቀድሞ ይወሰዱ በነበሩ ነገሮች አብዛኛው ጥርስ ተጎድቷል። በአጥበት መልቀቅ የሚችለው ሁሉ አጥበታል። መተካት የሚፈልጋለ ብዙ ጥርሶች የሉም። የተነቃነቁ ጥርሶች አሉ። በቀጣይነት በደንብ ክትትል መደረግ አለበት። ጥርሷ አሉ የሚሰሩ ስራዎች ብዙ ስራዎች አሉት። መተከል ያለበት አለ። ንቅናቄ ያላቸው ጥርሶች አሉ። ሙሌት የሚፈልጉ ጥርሶች አሉ። አብዛኛው ጥርስ እንደሚታየው ከላይ ብቻ አይደለም
የነበረው ቆሻሻ ማለት ነው። አዎ በሚወሰዱ የተለያዩ ነገሮች እንደነገረች በእነሱ የተጎዱ ናቸው እና በቀጣይነት ህክምና ያስፈልጋል ተሳ። ይሄ አመኝ የምትለው ነገርስ ምንድነው? ሙሌት የሚፈልግ ጥርሶች ተብሮ ነው። አዎ እነሱ ጥርሶች ተቦረቦሩ ጥርሶች ስላሉ በቀጣይ ደግሞ ኤክስሬ ተነስቶ እነሱ ጥርሶች መታየት አለባቸው። ራጅና ነሳና ህክምና የሚያስፈልገው ሙሌት የሚያስፈልገው ጥርስ ይሞላል። የስራ ህክምና የሚያስፈልገውም ከሆነ ክትትል ያስፈልገዋል ጥርሶች። አብዛኛው ተጎድቷል። እሺ እጅግ በጣም እናመሰግናለን። እንግዲህ አንቺ የጥርሶ ሁኔታ ያለበትንና የእጥበቱን ሂደት በነፃ ስፖንሰር አድርገሽን ይሄው ተፈጽሟል። እጅግ በጣም እናመሰግናለን። ቀጣይስ ምንድነው እናደርገው የምትይናል አንቺ? ቀጣይ እንዳልኩሽ ነው የሚያስፈልጉ ህክምናዎች አሉ። እሺ ረጅም ወረም ጊዜ የሚፈልግ ነው እንዳልኩሽ ሙሌት የሚፈልግ ይኖራል። ስለዚህ ሌላ ቦታ መሞከር አለብን። እኔም ማድረግ የምችለው ሁሉ አደርጋለሁ። ስለዚህ አሁን ያልሽን በሙሉ ታደርጊልናለሽ። እድሜ ይስጥልን። በጣም እናመሰግናለን ዶክተር። እንግዲህ ከዚህ በፊት የሰራነውን በሷ ዙሪያ ቪዲዮን ተመልክተሽዋል? አይቻለሁ። እስቲ ምን ተሰማሽ? እንደው ስሜትሽን ብትነግሪኝ። ያው ቪዲዮውን አይቻለሁ። ያው እኔም የበኩሌን ለመወጣት ነው ቪዲዮውን አይቼው የበኩሌን ለመወጣት በዚህ ተነሳሽነት ነው የተቀበልኩት። እጅግ በጣም እናመሰግናለን። እድሜና ጤና ይስጥልን። በጣም አመሰግናለሁ። በመጀመሪያ እግዚአብሔርና ምግብ የዘረጋውና ከአንቺ ጋር ይሁን። ጥበቃውን ያርግልሽ። ስትወጪም ስትገቢ እርዳታውን ያርግልሽ። ያኔ እንደምታረግ ለምን እንደምታወጭ ወጭ ደግሞ እሱ ይሰካልሽ። እግዚአብሔር ከአንቺ ጋር ይሁን። ስራሽንም ሁሉ ነገርሽንም ይጠብቅሽ። አለኝለሽ ማስጠበቅ ነሽ። እግዚአብሔር አምላክ ይክፈልሽ። ለእኔ እንደምታረግልኝ ለእኔ እንደምትረግኝ መድኃኒት ለምንጀራሽን ያውጣ። ጉልበት ይስጥሽ፣ አይምሮሽ ይስጥሽ፣ የልብ ብርሃን ይስጥሽ። ይሸሉ በለዑሉም እግዚአብሔር ስም አመሰግናለሁ። አመሰግናለሁ። እሺ እስቲ እንዴት ነበር እዛስ የነበረው? በጣም ጥሩ ነው። ዶክተር ሳምራዊት ትባላለች። መካከለኛ ክሊኒክ ነው። እሺ። እና በዛ ውስጥ ሳገኛት በደስታ ነው ተቀበለችኝ። እሺ። ከዛ የመጀመሪያ የክንዋኔያችን በጥርስ አጠባ እናደርጋለን አለችኝ። ሙሉ ወጪዋን እሸፍናለሁ እኔ፣ ምንም ነገር አልፈልግም። ስለዚህ ህክምናን እንጀምር ብላለችኝ። እኔም በደስታ ተቀበልኳት። ከዛ ጥርሴን አጠበችልኝ። ጥርሴን አጠበችልኝ እና ሌላውን በተከታታይ ህክምና ያስፈልጋታል ብለኛለች። በጣም ስላደረገችልኝ ነገር በጣም አመሰግናለሁ። እሺ፣ ውድ አድማጭ ተመልካቾቻችን እንግዲህ ፕሮግራሙን ከለቀቅም በኋላ ባያችሁት መንገድ ብሩ ተሰብስቦ እንዳያችሁት ይህን ሁሉ ስጦታዎች ገዝተን አስገብተንላታል። ዶክተር ሳምራዊት የጥርስ ክሊኒክ ባለቤት የሆነችው ዶክተር ሳምራዊት ደግሞ ጥርሷን ሙሉ በሙሉ አጥባ ሁሉም ዙሪያውን በተለይ ወደ ውስጥ ያለው የተነቃቀለ ከጥቅም ውጭ ህመም ሁሉ እያመጣባት ያለ ስለሆነ ሙሉ ወጪውን ሸፍኜ ጥርሷን እተክልላታለሁኝ በደንብ ፈገግ እንድትል አደርጋታለሁ ብላለች። ዶክተር ሳምራዊትን እጅግ በጣም እናመሰግናለን። እሺ፣ ከዚህ በተረፈ ለህብረተሰቡ የምታስተላልፊው መልእክት አለ? አዎ፣ ስላደረጉልኝ ስለተባበሩኝ፣ እኔ ባላቃቸው ከኔ ጋር ሆነው እንደ ወንድምም እንደ እህትም ሆነው በአካል ተገኝተው አብረው ለተጠጉልኝ በሙሉ እጅግ በጣም አመሰግናለሁ። እድሜና ጤና ይስጣቸው፣ ዘመናቸውን ይባርክላቸው። ይሄን እላለሁ። ጓደኛ የሩት ወይዘሮ መናና ጓደኞቹ አብራችሁ ሆናችሁ ስላገለገላችሁ በጣም አመሰግናለሁ። ተቀብለናል፣ እኛም በጣም እናመሰግናለን። ከዚህ በፊት ለገባልኝ 50,000 ብር የቤት ንብረት ምናምን የቤት እቃዎች ምናምን ተገዝቶልኛል። በጣም አመሰግናለሁ። አሁን ደግሞ ከዚህ በኋላ ትንሽ ስራ ሰርቼ የመኖር ስለምፈልግ
أهونم غزير في كادو كهونا يجيب أهز في كاتا غاوي ندي مدينة ندي كمدين ب لأول غزير سن أدم من عدلو إهين نو لذا تشوم فلدو أما سجن عدلو إنيام بتأم نام سجن عدلو قدي هي دمي كتلوم لبهك أناوتش بميد كل شبر يمي أسفلكش النجار دمو عبرن هونن قستن سراشن يمي تفلك مسرة جمرش تسرع لش يميل أمنت علي. أجيك بدأ من نام سكن علي. دس بلو علي. ودي هذا ما تعمل كاتو تشاتين إن جدي نانتا بعد الرجع شولات كأن تببر إن يميهو ينانتا على راحة قبلن بزي ملكو بيتوان عدسن ملت على الجنة أدمينا تينا يستاتشو بوتا يتكالاتشو أهونم منم نجار يلاتن ياي جباش يلاتن خمسة شبر كلهم نقدر أوت أثنون كذي يمياس بالدقات النقدر يدرجنونا واقع شون يهني برنامج يمتكت تلو بعينتهم ألباسات بليوني شلال للجوم لبس أمم أبزي حد سابع الله شو راسو يلجوز شاشو ترف نقدروش لينورو شلالو لبسوش لينورو شلالو يبيتك أوت شو راسو عندما ندجام كلهم نقدر بتشاب سيد يهونا شو تقطع الله شونا منهم نقدر سلني لا ينبرو تمجك بتأم يا رجونا كتنا ما قايا يمي هو سلنا برا سوم بمولو أوت تنو يتعلنو بعدس عند عدسنو جوجو يكتل سجونا عندي يا سبعة شون يهون على متلوتن بس الكوترو بمدول ويمدمو بيني تي في الكوترو بتدولولن زيبوتا هيدش تقبل يال ولا سوا عندي درس النادر قالن عبراشون سلنا برا شون تجيك بتأم إنها مسجنالن بلكنو برنامج يهنني حال عبراشون سلنا برا شو بتلايدكمو دكتور سامراويت يترسون هوني تاتا ملكتش يهنني هال إرداتا سلادة بكشلل الجيك بتعم إننا مساقنا لن هلا شونم كلب إننا مساقنا لن زاري يهي يسرانو فيديو يمسقانا سلوهلنو مسقانو ياب الزاود إدمينا تينا يستدلن بيالا شوبت سلامون فكرون تيناون ياب زالا شو عندنا قرزيكا لمج أمر سوا ندزي بمتون سخط بيشوان نبارج نقرقن عند قواد دنيوا أبراد دغوا أبراتين البرج ما لفنو كذيبة فيت هي وطانية متاعك من أين بتندلاك أن روستنور عندنا برا يجلس أشلن عند قواد دنيوا علشنا بس يسون حساب ينبرات السميت مديالة تلك أستات ينبرات السميت تنش تمسون نسمعنا برنامج أشلن قواد جالن سبي هيروت مبي بارلو تول جاد كتري مكان تنو ما هيرمي هيرميلان ما قط بفيتنو بتعب رجب زينو عند زينة هيوت جبتها عدل لما قص يعني كرجب ما متوها لا سمتا عند زينة هيوت يعني أجن وات بتعمي صاد عند زينة هيوت هيوت هم النبر يعني ميلو هيوت هاي الزاسات تورون رونا برا مسنورو تروبيت سبو تشارلوت متمار بس متبيت بتعب تورو تفيد برا متمارو أنا إيه ولا برا إيه بيتسابت هالسنو نو وده جودان عند توت أنا عند زين توني هذا الرقات بامي كرموني ثاني كرجب عبت ولا ثمن شيء سبتة عند زين توني ثالي هون أنا عاجين يوت ساعين يوت بات عملي هالسنو كسبتة نا بيتوي زي متاتش بيتوي زي ستمتة هون تي سهول جنهين عند رجال وركو ما بيت بات عملي كبر بات عملي كبرين هاي يوت هي ثمن لسكول تيكات هالمعلو بس يا قدام ياو የናንተ ፕሮግራም ላይ ቀርባዩዋትና መታ ማከልች እንደዚህ ሊስተለኝ ግዜ ሽብያት አብረት ሁሉ ነገር አጥቶም ቢም ቢይ እና አሁን ያለው ነገር ልጡ በጣም ደስ ያለኝ በጣም ደስ ይላል አው በገባላት ብር ቁም ሳጥን አልጋ ግፊ ቃዎች ምናምኖች ሄደን ገዛስተን መተናል እድሜና ጤና ይስጣችሁ ለረዳችኋት ሁሉ በጣም እናመሰግናለን ከዚህ በኋላም ደግሞ በአለም በውጭም ሆነ በዚህም ያላችሁ እርዷት ዘማት በሏት ከመክፈላቸው በፊት ግን ያ ጉዳያቸው ተሻረላቸው በሌላ መንገድ ተስተካከለላቸውና ህዝቡ የሰበሰበላቸውን የሰጣቸውን ብር ደግሞ እኔ አልወስድም ችግሬ ተቀርፎልኛል ስለዚህ እንደ ከኔ በታች ላሉ
زي ميديا لي متو يجغر اللبن يجغر اللبن لميلو أكفافلو بلو لنيا على في النتون سلاستون كساتشو برلاي أسر شبر ميدياو تبكاكرو مدبو لشال سلازي يهنن أسر شبر أبركة لشالو እግዚአብሔር ይስጥልኝ እማማ ሰገደች በጣም አመሰግናለሁ ጅሚና ጤና ይስጥልኝ ከዚህ በኋላ የሚያጋጥመው ችግር ሁሉ ለእግዚአብሔር ይቅርፍልዎት በሚመጣበት ነገር እግዚአብሔር ጥላ ከለላ ይሁንዎት መድኃኒዓለም ከርሶ ጋር ይሁን ዘሮትን ያብዛ እግዚአብሔር ይጠብቅልኝ አሜን አመሰግናለሁ ወድኛ ቲቪ ተመልካቾች እንግዲህ በዚህ መልኩ ያንዱን ላንዱ እያበረከተን እዚህ ድረስ ደርሰናል ወደፊትም እናንተ እርዳታ ብዙ እንባዎችን እናበሳለን አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ መናፍሳ ነበርኩ ቸርን ሰንብት